ሰላም ቤተሰቦች፣ ዛሬ በአዲስ ቪዲዮ ተገናኝተናል። ቆንጆ ጣፋጭ የሆነች የጎመን ጥብስ እንሰራለን። አዲስ ከሆናችሁ ሰብስክራይብ አድርጋችሁ ቤተሰብ ሁኑ። ላይክ በማድረግ ቪዲዮ ብዙዎች ዘንድ እንዲደርስ አድርጉልኝ። ወደ ቪዲዮ። ጎመኔን በዚህ መልክ ከትፍ ያለው እንደምታዩት። የሚያስፈልጉ ግብአቶች ሽንኩርት፣ ቲማቲም፣ ነጭ ሽንኩርት፣ እርድና ቃሪያ ናቸው። እነዚህን ግብአቶች በመጠቀም ቆንጆ ጥብስ የጎመን ጥብስ እንሰራለን። ጎመን ብዙ ጊዜ ስንሰራው አብዛኞቻችን ብስል ይልብንና ለጨጓራ ትንሽ ያስቸግራል። ብዙዎቹ ቆንጆ አድርገን ቀረት አድርገን ጥብሱን እንጠብሳለን። ተከታተሉኝ፣ በጣም አሪፍ ነው። ትወዱታላችሁ፣ እንደምትወዱት ተስፋ አደርጋለሁኝ። ሽንኩርቴን ልክ እንደ ጎመኔ ሰንጠቅ አድርጌ ነው የከተፍኩትኝ። በዚህ መልክ ሽንኩርቱ እንዲበስልልኝ አደርጋለሁኝ። በራሱ የተወሰነ ብስል እንዲል አደርገዋለሁኝ። ውሃ ሳልጨምር ነው እኔ ሽንኩርቱን የማበስለው። ውሃ ሳልጨምር በራሱ ብስል ካለልኝ በኋላ የሚቀሩትን ግብአቶች ጨምረን ደግሞ እንሰራዋለን። ጥቅል ጎመን በጣም በርካታ የሆኑ ጥቅሞች አሉት። ገብታችሁ ሰርች አርጉና የጥቅል ጎመንን ጥቅም ተመልከቱ። በጣም አሪፍ ነው፣ ለጤናም ትወዱታላችሁ። አሰራሩንም በዚህ መልክ ሰርታችሁ ሞክሩት። እኔ ቤት እንደዚህ ነው የሚሰራው። እንግዲህ የኔን ቤት ነው ያሳየዋችሁ ያለሁት። እናንተ ደግሞ በፈለጋችሁት መልኩ መስራት ትችላላችሁ። እንደኔ ቤት እሰራለሁ ካላችሁ ደግሞ ይኸው በዚህ መልክ ሽንኩርቴ በሰል ካለልኝ በኋላ ዘይት ጨምሬያለሁኝ። አላበዛውም፣ ዘይቱን በተወሰነ መልኩ ነው ትንሽ የጨመርኩትኝ። ሲበዛም ጥሩ አይደለም። በዘይቱ ሽንኩርቱ ጥብስ ካለልኝ በኋላ ሌሎች የምንጨምራቸውን ግብአቶች እንጨምራለን። ቲማቲም 2 ፍሬ ነው የተጠቀምኩትኝ። ጎመን ደግሞ የአንዱን ጎመን ግማሽ ማለት ነው የተጠቀምኩት። 2 ፍሬ ቲማቲም የአንዱን ጎመን ግማሽ ከትፌ፣ 1 የሾርባ ማንኪያ ነጭ ሽንኩርት ጨምራለሁኝ። እርድ ትንሽ ለከለር ያክል። እርድም የራሱ የሆነ ጥቅም አለው። በጣም ብዙ የጤና ጥቅሞች አሉት። ስለ እያንዳንዱ ነገር ገብታችሁ ሰርች እያረጋችሁ መመልከት ትችላላችሁ። ቲማቲሜን በዚህ መልክ ከሽንኩርቴ ጋር ጥብስ እንዲል አደርገዋለሁኝ። ቲማቲም ሲኖረው የምትጠብሱት ጎመን ቆንጆ ይሆናል። ጣዕሙ ጣፋጭ እንዲሆን ያደርገዋል። በዛ ላይ ደግሞ ስንጠብስ በጣም እስኪበስል ድረስ ባንጠብቀው መልካም ነው። በጣም ከበሰለ አንደኛ የውስጡ ያሉትን ንጥረ ነገሮች ያጣብናል። ሁለተኛ ቅድም እንደነገርኳችሁ ለጨጓራችንም ትንሽ በመፈጨት ሂደት ላይ ትንሽ ያስቸግራል። ብስል እንዲልልኝ ነው የከደንኩትኝ። ምንም አይነት ውሃ ስላልጨመርኩበት በራሱ እንፋሎት ብስል እንዲል ነው የከደንኩት። አለመክደንም ትችላላችሁ። ብትከድኑት ደግሞ ጊዜ ይቆጥብላችኋል። ቶሎ የመብሰል እድል ይኖረዋል ማለት ነው። እርድ ለከለር ያክል ነው እርድ የጨመርኩት። ነጭ ሽንኩርት 1 የሾርባ ማንኪያ ጨመርኩኝ። እርዱን ትንሽ ለጣዕም ያክል ግማሽ ማንኪያ መጨመር ይቻላል። እርዱ ነጭ ሽንኩርቱ እንደዚህ ከተዋሃደልኝ በኋላ ቆንጆ ሆኖ ጥብስ ካለልኝ በኋላ ከዛን መጨረሻ ላይ ጎመናችንን እንከታለን። እስከ መጨረሻው ተከታተሉኝ። ቪዲዮ ከተመቻችሁ ላይክ በማድረግ ብዙዎች ዘንድ ቪዲዮ እንዲደርስ አበረታቱኝ። ሰብስክራይብ በማድረግ ደግሞ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። በዚህ መልክ ጥብስ ማለት አለበት። ሽታው ራሱ በጣም ቆንጆ ነው፣ ጣፋጭ ነው። ቤቱን ውድን ያደረገው ነጭ ሽንኩርቱ ሲጨመርበት የነጭ ሽንኩርቱ ሽታ ቆሌቱ ላይ በጣም ጣፋጭ ነው ያደረገልን። በዚህ መልክ ቆንጆ ሆኖ ጥብስ ብሎልኛል። ያው እንደምታዩት ጎመኔን እየጨመርኩ ነው። ጊዜ ይቆጥባል በዚህ መልክ ስትሰሩት። ለጤናም ተስማሚ ነው። እንደገና ደግሞ ጎመን ውስጥ ያለውንም ንጥረ ነገር በበቂ ሁኔታ ማግኘት እንችላለን። በዚህ መልክ በመጥበሻ ጎመናችንን ጥብስ ማድረግ እንችላለን ማለት ነው። ይሄው እንደምትመለከቱት ክድን አድርጉት እስኪ ቀንስላችሁ ድረስ ብስል ብሎ የሆነ
እንትኑ እስኪ ወርድ ድረስ ጎመኑ በሰል ሲል ራሱ ይቀንሳል መጠኑን። ለዛ ነው ክድና አርጋችሁ። ጎመኑ በባህሪው ውሃ አለው ውስጡ ላይ ውሃ ይወልዳል። ምንም አይነት ውሃ አልተጠቀምኩም እስካሁን እንዳያችሁኝ፣ ምንም አይነት ውሃ አልተጠቀምኩም። ራሱን ነው እየሰራሁት ያለሁት። አሁንም ጎመኑን ምንም አይነት ውሃ አልጨመርኩም። ራሱ ጎመኑ ግን የሚወልደው ውሃ አለ በተወሰነ መልኩ ማለት ነው። እንደዚህ እያረጋችሁ ነካ ነካ እያረጋችሁ ቶሎ ቶሎ የስረኛውን ወደ ላይ የላይኛውን ወደ ስር እያረጋችሁ አንዱ በስሎ አንደኛው ሳይበስል እንዳይቀርባችሁ በጥንቃቄ እንደዚህ መቀላቀላችሁን አትርሱ። ይሄው በዚህ መልክ ቀላቅየዋለሁ። የላይኛውን ወደ ስር የስረኛውን ወደ ላይ። አሁን ቆንጆ ሆኗል። ለተወሰነ ደቂቃ ደግሞ ክድና አርጉት። እንዳይዝብን ቶሎ ቶሎ ነካ ነካ እናደርገዋለን። ክድና አርገን ከፈት እያረግን ደግሞ ነካ ነካ ማድረጋችንን አንረሳው። ምክንያቱም ውሃ ምንም ስላልጨመርን በራሱ ውሃ እንዲበስል ስለሆነ የፈለኩትኝ የተወሰነ ደቂቃ ጠብቃችሁት ከፍታችሁ እንደገና ነካ ነካ አርጋችሁ ገልበጥ አርጋችሁ መልሳችሁ ክድን ታርጉታላችሁ። መክደናችን የሚጠቅመን ቶሎ ያበስልልናል። በራሱ እንፋሎት በራሱ ውሃ ቶሎ እንዲበስል ያደርግልናል ማለት ነው። ቤተሰብ አዲስ ከሆናችሁ ሰብስክራይብ አድርጋችሁ ቤተሰብ ሁኑ። ላይክ በማድረግ ቪዲዮ ብዙዎች ዘንድ እንዲደርስ አበረታቱኝ። ቪዲዮውን እስከ መጨረሻ ድረስ የምትመለከቱኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። የበሰለ ነው ጎመናችን ነው። እንደምታዩት ጨው ነው የጨመርኩትኝ። ለጣዕም ያክል ጨው መጨመር አለብን። ትንሽ ጨው ጨምሬያለሁኝ። ካነሰው አይተን መጨመር እንችላለን። ያው በምታዩት መልኩ ቆንጆ ሆኖ በስሏል። ይሄው እንደምታዩት መጀመሪያ መጥበሻ ላይ ሳደርገው እንዳያችሁት ሙልት ብሎ ነበር አይደል? አሁን ይኸውላችሁ እንደምታዩት በሰል ሲል ምንድነው የሆነው? በልኩ በመጥበሻው ልክ ሆነ። ቃሪያዬን ሰንጠቅ አድርጌ አዘጋጅቻለሁ። እንደምትመለከቱት ቃሪያዬን ጨመርኩኝ። ለምግብነት ዝግጁ ሆኗል አሁን ማለት ነው። በቃ በስሏል፣ አልቋል። ከዚህ በላይ መብሰል አይጠበቅበትም። ከዚህ በላይ ካበሰል ነው ቅድም እንደነገርኳችሁ ብዙም ጥቅም አናገኝበትም። አሁን ግን ቀረት ሲለው ጥርስን ያዝ ሲያረግ ብንመገበው በጣም ብዙ ጥቅም እናገኝበታለን። ስቶቬን አጥፍቻለሁ። እንጀራ ላይ አርጌ ደግሞ አሳያችኋለሁ። እንደምትወዱት ተስፋ አደርጋለሁ። ቤተሰብ ሞክሩት። በጣም ቆንጆ ነው፣ ጣፋጭ ነው። ቀምሼ ደግሞ አሳያችኋለሁ። ያው እንደምታዩት ሳህን ላይ እንጀራ ላይ እያደረኩ ነው። ይኸውላችሁ እንደምታዩት ከለሩ ራሱ ሲያምር በጣም ቆንጆ ነው። በጣም አሪፍ ነው። ተወዱታላችሁ እርግጠኛ ነኝ። ሰርታችሁ ሞክሩት። በትንሽ ደቂቃ ነው የሚፈጀው። በትንሽ ደቂቃ ቆንጆ የሆነ ጣፋጭ የሆነ ምግብን ሰርተን እንመገብ እላችኋለሁ። በጣም አሪፍ ነው። አዲስ ከሆናችሁ ሰብስክራይብ አድርጋችሁ ቤተሰብ ሁኑ። ቪዲዮ ብዙዎች ዘንድ እንዲደርስ ደግሞ ላይክ በማድረግ አበረታቱኝ። ቪዲዮውን እስከ መጨረሻ የተከታተላችሁልኝ እጅግ አድርጌ አመሰግናችኋለሁ። ዋው በጣም ይጣፍጣል። ቆንጆ ነው፣ ጣፋጭ ነው። እንደምትመለከቱት ቀምሼ ያሳየዋችሁ በጣም አሪፍ ነው። በጣም አሪፍ ነው። በጣም አሪፍ ነው። ተወዱታላችሁ እርግጠኛ ነኝ። ሰርታችሁ ሞክሩት። ቀጣይ ቪዲዮ እስክንገናኝ ድረስ ቻው ቻው።